ውይሽዊ ምን አርፍደሽ ከፈሽ ዛሬ? አይ መስኪ ለካ አንቺ ከፍተሻል። መጣ አሁን ልጠራርግ እስቲ። ዛሬ የሚሸቀልበት ቀን ነው፣ አትንከርፈፊ። ኧረ እውነትሽን ነው፣ ዛሬ ገንዘቤንማ እሰራለሁ። ዶሮቹን ሁሉ እሸጣለሁ ብዬ አስቤያለሁ። እንደው እስቲ ይመስገን። በይ እንኳን አደረሰሽ፣ እንኳን አብሮ አደረሰ። እስቲ ልጥረግበት ተይኝ። ይኸው እነዚህ ሄተሮች አደሩ እንደዚህ ሸረሪት። ይቺ ደግሞ ማናት? ውይ ያቺ ወልጋዳ አይዶምዬ። ኧረ ይሄን ቶሎ አድርጌማ መዝጋት አለብኝ። አይቼሻለሁ፣ እባክሽ ክፈችው። ደግሞ ምን ፈልገሽ መጣሽ ዛሬ? እስቲ በዚህ በጠዋቱ ገና እንኳን ይኸው ጠርጌ ሳልጨረሰ። እቺ ሴትዮ ግን ነግሬሻለሁ፣ እኔ ስታይኝ የተሯሯጭ ምዘዩ ነገር በጣም ደስ አይልም። ምንድን ነው የኔ ገንዘብ ጥሩ አይደለም እንዴ? አይ አንቺ ምን የምታደርጊው ጠፍቶሽ ነው እንዴ? አንድ ብር ከፍለሽ እኮ የ500 ብር ስራ ትፈልጊያለሽ። እንዲህ አይነት ነገርማ የለም። አንቺ ግን ያለ ነገር የምትበይው ነገር የለሽም። ለአመት በዓልም ነገር ነው የምበላው እንዳትዪ። ኧረ ሸራፕ ምንድን ነው አንቺ ግን እንደዚህ ነገር የሚልሽ? ለምን እንደመጣሽ ተናገሪ ዝም ብለሽ። ምን ፈልጌ እመጣለሁ በአመት በዓል ምድር? ያው ዶሮ ነዋ። ያማ የሸጥሽልኝ እኮ ስልክ የማይረባ አሁን አሪፍ ፈርጠም ያለችዋን ስጭኝ። ወይ ይኸውልሽ ታዲያ ገብሲ ገብሳ የሚያውንሽ ዶሮ እቺን ይኸውልሽ ኮት ኩቺ አሁን ነው ያሳደግኳትኝ በአፏ እያጎረስኩኝ። ይኸውልሽ እንደምታዩ በጣም የሰለጠነች ናት። ታዲያ እሷን ስጪኝ። እሷን ች ሴትዮ አትንገብገቢ፣ ይህ ውሰጃት። አልፈለገችሽም። እኔም ብሆን አልፈለግኳትም። በጣም ትሸታለች። እሷ ትሆነ ቀረብሻ። እኔ እንዲያውም ዶሮ ሳይሆን ፓሮትም ነበር አድርጌ የምሰጥሽ የነበረው። ጭንቅላቴ ላይ የሚወጣ ዶሮ አልፈልግም። ሌላ ዶሮ ካለሽ አሳየኝ። ሽዊ ሱቅ የማይበዛው ዶሮ ነው። ይኸውልሽ እቺ ልክ እንዳንቺ ሳይነኳት የምትፈራገጥ ጸባይ የሌላት ነገረኛ። ይኸውልሽ እንግዲህ እና እቺን ዶሮ ትፈልጊያለሽ ወይስ አትፈልጊያትም? ቴንኪ ብያታለሁ በጥፊ ስላለችሽ። እሷን ነው የምፈልገው። እስኪ ቀስ ብዬ እቺን ዶሮ ታዲያ ቤትሽ አንዴ ከወሰድሻት በኋላ ተፈራግጣ አንቺን የሚሆልሽ በጥፊ ብላሽ ተንደርድራ ሄዳ ከሆነ እኔ ገንዘብሽን አልመልስም። ስለዚህ በይ እንግዲህ ውሰጃት ባይ። እችንማ የኔ ቆንጆ በአንድ ጉርሻ ነው ዋጥ ማረጋት። እሱ የራስሽ ጉዳይ ነው። አሁን ግን ከሱቄ ዞር በይ። በደንብማ አገላብጬ ሳላይ ከአንቺ አልገዛም። መች ስታመኝና ፈለገ ብታገላብጫት ወጥሽ መንበጫበጩ አይቀር እንደው የፈለገ ቢንበጫበጭ እሽሮሮ እያልኩ ነው እንደሆነ እማቁላላት። ኧረ ስትለፈልፊ ከእጅሽ ዱብ እንዳት እንደ አንቺ ከረፈፍ መሰልኩሽ። ቪዲዮን ስላያችሁም በጣም ቴንኪዩ። ላይክ ሼር እና ኮመንት በማድረግ እየተባበሩ በሉ እንግዲህ ቺ